በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባቶቻችን የነቢያት ምሳሌ የሆናችሁ ሊቃውንት መምህራንና የቅዱሳን አበው ሐዋርያት ጸጋና በረከት የበዛላችሁ አበው ካህናት፣ እንዲሁም የቀዳሜ ሰማዕት የቅዱስ እስጢፋኖስ ልጆች ዲያቆናት እና የእስራኤል ዘነፍስ ምሳሌ የሆናችሁ ምእመናንና ምእመናት እንዲሁም ሕፃናትን ጭምር በልዑለ ባሕሪ በእግዚአብሔር አብና በእግዚአብሔር ወልድ እንዲሁም በእግዚአብሔር መንፈስ ቅዱስ ስም በእናታችን በቅድስተ ቅዱሳን ድንግል ማርያም ስም በወዳጆቹ በጻድቃንና በሰማዕታት በነቢያትና በሐዋርያት እንዲሁም በቅዱሳን መላእክት ስም እንኳን ለዚህ ዕለትና ሰዓት በሰላም አደረሳችሁ አደረሰን፣ አሜን። የአምላካችን የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሆሳዕና በአርያም። በእግዚአብሔር ስም የሚመጣ ቡሩክ ነው። የማቴዎስ ወንጌል ምዕራፍ 21 ከቁጥር 9። ይህንን ቃል መነሻ በማድረግ እንደ እግዚአብሔር መልካም ፈቃድ የተወሰኑ ደቂቃዎች እንማማራለን። ሆሳዕና ማለት መድኃኒት ማለት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በአህያና በውርንጫይቱ ላይ ተቀምጦ ከሕዝቡም ብዙዎቹ ልብሳቸውንና የዘንባባ ዝንጣፊ በመንገድ ላይ እያነጠፉለት የሚቀድሙትም የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ ቡሩክ ነው፣ ሆሳዕና በአርያም እያሉ ያመሰግኑታል ያመሰግኑትም ነበር። ወደ ኢየሩሳሌም የገባበትና የለዋጮቹን ገበታዎችና የርግብ ሻጮቹን ወንበሮች ገልብጦ ቤተ መቅደሱን ያነጻበትና ለአምልኮ ብቻ የቀደሰበት በዓል ነው። ጌታችን ወደ ኢየሩሳሌም ሊገባ በቀረበ ጊዜ በደብረ ዘይት አጠገብ ከምትገኝ ቤተፋጌ ከምትባል ቦታ ሲደርስ ሰው ሁሉ ከማዕሰረ ኃጢአት የሚፈታበት ጊዜ እንደደረሰ ለማጠየቅ ከደቀ መዛሙርቱ ሁለቱን በፊታችሁ ወዳለችው መንደር ሂዱ፣ በዚያም አህያ ከውርንጫዋ ጋር ታስራ ታገኛላችሁ፣ ፈታችሁም አምጡልኝ፣ ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ ሲል ላካቸው። መንደር የሲኦል አህያይቱና ውርንጫይቱ የአዳምና የልጆቹ ምሳሌዎች ናቸው። በመንደር መታሰራቸው አዳምና ልጆቹ በመርገመ ሥጋ በመርገመ ነፍስ ተይዘው በሲኦል በባርነት መኖራቸውና ጌታችንን የሲኦል ባርነትን አስወግዶ ነፃነትን የሚያድልበት ጊዜ እንደደረሰ ያጠይቃል። ዛሬም እኛ ልጆቹ በማዕሰረ ኃጢአት ተይዘን ከእርሱ ስንርቅ ከማዕሰረ ኃጢአት ፈተው ወደ እርሱ የሚያቀርቡንን ካህናት ሰጥቶናል። አዎ እውነት ነው። ዛሬም ብዙዎቻችን በተለያየ የኃጢአት ገመድ ታስረናል፣ ልንፈታ ይገባል። ከዘረኝነት ገመድ፣ ከጥላቻ ገመድ፣ ከመለያየት ገመድ፣ ካለመተሳሰብ ገመድ፣ ከዝሙት ገመድ፣ ከስካር ገመድ፣ ከማጭበርበር ገመድ፣ ከውሸት ገመድ ልንፈታ ይገባል። ሐዋርያቱን ሲልካቸው ለጌታ ያስፈልጉታል ብላችሁ ፍቱና አምጡልኝ ነው ያላቸው። እኛም ዛሬ ለጌታ እናስፈልገዋለን። በሐዋርያት እግር ካህናትን የተካልን ለዚህ ነው እኮ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እንዲያስሩ እንዲፈቱ ስልጣንን የሰጣቸው ስለዚህ ነው። ዛሬም እኛ እንደ አህያይቱና እንደ ውርንጫይቱ በተለያየ ነገር ታስረናል። ሰዓቱ አሁን ነው። ስለዚህ ከእስራታችን ልንፈታ ይገባናል። ይኸው በችግራችን በበደላችን ምክንያት በተለያየ መቅሰፍትና ሰቆቃ እየቀጣን ነው። ወደ ካህኑ ቀርበን ከልብ ንስሐ በመግባት ይፍቱኝ እንበል። ከእስራታችን የምንፈታ ደቀ መዛሙርቱም ሄደው አህያይቱንና ውርንጫይቱን አመጡለት። ልብስ የአካልን ሰውነት ይሰውራል። ልብስ ነውርን እንደሚሰውር አንተም ከባቲ አበሳ ነህ ሲሉ ልብሳቸውን እንደ ኮርቻ ጎዘጎዙለት። እውነት ነው፣ ከባቲ አበሳ ነው። የሁላችንንም ነውር ሸፍኖና ሸሽጎ እንደ ቸርነቱ የሚያኖረን እሱ ብቻ ነው። ፈሪሳውያን እንኳን ያችን ሴት ብቻዋን እንዳልዘሞተች እያወቁ አብሯት በዝሙት የወደቀውን ወንድ እንኳን ሳይከሱ እሷን ብቻ በመክሰስ ስትዘሙት አግኝተናታልና እንደ ሕጋችን በድንጋይ ተወግራ በእሳት ተቃጥላ ትሙት ብለው ፈረዱባት።
እሱም አምላክ ነውና የእነሱ ኃጢአት ከራሳቸው ጸጉር የበዛ መሆኑን ሲነግራቸው እንዲሁም ኃጢአታቸው በግልጽ በግንባራቸው ላይ ተጽፎ እንዲታያቸው ስላደረገ አፍረው ጥለዋት ተበተኑ። እሷም ብቻዋን ቀረች። እሱም ከባቴ አበሳ ነውና በይ እኔም ይቅር ብዬሻለሁ ዳግመኛ እንዳትበድይ ብሎ አሰናበታት። እኛም ዛሬ ኃጢአታችን የበዛ ሆኖ ያለ ሰውን በደለኛ ብለን እየከሰስንና እየወነጀልን ስንኖር ያልጠፋ ነው በቸርነቱ ይቅርታውና ምሕረቱ ስለበዛልን የንስሐ ጊዜም ስለሚሰጠን ብቻ ነው። ሆሳዕና በአርያም ለእሱ ክብር ምስጋና ይሁን። አንድም አንተ በላይ በአርያም ያለህ አይላፍ መላእክት ቅዱስ ቅዱስ እያሉ የሚያመሰግኑህ የማትታይና የማትመረመር ስትሆን እንዴት ወደዚህ ምድር መጣህ ሲሉ ልብሳቸውን አነጠፉለት። አምላካችን በሁለቱም ላይ በጥበብ ተቀመጠባቸው። በአህያ መቀመጡ ስለምንድነው ቢሉ ትንቢቱና ምሳሌውን ለመፈጸም ነው። ትንቢቱ ስለምንድነው ብንል ትንቢት የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በውርንጫይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ተብሎ ተጽፏል። ይህም የምናገኘው ትንቢተ ዘካርያስ በምዕራፍ 9 ቁጥር 9 ላይ ተመዝግቦ እናገኘዋለን። ምሳሌውም የቀድሞ አባቶች ነቢያት የጽብ ዘመን የሆነ እንደሆነ በፈረስ ተቀምጠው ዘገር ነጥቀው ይታያሉ። ዘመነ ሰላም የሆነ እንደሆነም ግን በአህያ ተቀምጠው መነሳነስ ይዘው ይታዩ ነበርና ስለዚህም ነው በአህያ የተቀመጠ ሸሽቶ አያመልጥም አሳዶም አይዝም። እርሱም ካልፈለጉኝ አልገኝም ከፈለጉኝም አልታጣም ሲል በአህያይቱ ተቀመጠ። አንድም በትሑታን አድሬባቸው እኖራለሁ ሲል ነው። አህያ ቀንበር መሸከም የለመደች እንደሆነች ሁሉ እስራኤልም ሕግ መጠበቅ ለምደዋልና ለዚያ ነው። ውርንጫይቱ ቀንበር መሸከም ያለመደች እንደሆነች ሁሉ አህዛብም ሕግ መጠበቅ አልለመዱምና ለዚያ ምሳሌ ነው። እሱም እንደዚህ ያደረገ አህያ የኦሪት ምሳሌ ናት። ኦሪት የተለመደች ሕግ ናትና ነው። ውርንጫይቱ የወንጌል ምሳሌ ናት። ወንጌል ገና ያልተለመደች ሕግ ናትና ሲል ነው። ከህዝቡ ብዙዎቹ እንኳን ለአንተ የተቀመጥክባት አህያ ወይም የምትሄድበት መሬት በእግርህ መንካት አይገባህም ሲሉ ልብሳቸውን መጎናጸፊያቸውን አነጠፉለት። አንድም በኢዩ ልማድ ነው። ኤልሳ ኢዩን ቅብአ መንግስት በቀባው ጊዜ እስራኤላውያን እንኳን ነገስክልን ሲሉ ለክብሩ መግለጫ ምንጣፍ አንጥፈውለት ነበረ፣ መጋረጃም ጋርደውለት ነበረ። አብርሃም ይስሐቅን ይስሐቅ ያዕቆብን በወለደን ጊዜ እስራኤላውያንም ከግብጽ በወጡ ጊዜ ሰሌን ይዘው አመስግነዋል። በአበው ልማድ ነው። ሌሎችም ከዛፍ ዘንጥፈው ቴምርና ወይራ የወይራ ጫፍ ጫፍጫፉን እየቆረጡ ከመንገድ ያነጥፉለት ነበር። ዘንባባ እሾሃማ ነው፣ ትምህርተ መዊዕ አለህ ሲሉ ነው። ዘንባባ እሳት አይበላውም፣ ለብልቦ ይተወዋል እንጂ እሳት አያቃጥለውም። አንተም እሳተ መለኮት የሆነ ባህሪህ አይመረመርም ሲሉ ነው። ወይንም ቴምር ልዑል ነው፣ አንተም ልዑለ ባህርህ ነህ ሲሉ ነው። የተምር ፍሬው አንድ ነው፣ አንተም አንድ ባህርህ ነህ ሲሉ ነው። ፍሬው በሾህ የተከበበ ነው፣ አንተም ባህርህ አይመረመርም፣ ማንም መርምሮ ሊያገኘው ሊደርስበት አይችልም ሲሉ ነው። ወይራም አንጥፈውለታል። የወይራ ቅንጣፊ የወይራ ቅጠሎች ለምላማውን ቅጠል አንጥፈውለታል። ወይራ ጽኑዕ ነው፣ አንተም ጽኑዕ ባህርህ ነህ፣ አንተን የሚያሸንፍህ ማንም የለም። ሁሉን እየሻርክ የምትሾመው አንተ ሆነህ እያለ ሁሉን ከስልጣኑ ዝቅ አድርገህ አንተ ግን በፊትም አለህ፣ ዛሬም አለህ፣ ወደፊትም ዓለምን አሳልፈህ ትኖራለህ ሲሉ። አንድም ወይራ መስዋዕት ነው፣ አንተም መስዋዕት ሆነህ ትቀርባለህ ሲሉ ነው። ህዝቡም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ ቡሩክ ነው፣ ሆሳዕና በአርያም እያሉ እያመሰገኑት ከዳዊት ዘር ከተወለደች ከቅድስተ ቅዱሳን ከድንግል ማርያም በመወለዱ የዳዊት አምላክ የዳዊት ልጅ ተባለ። የዳዊት ልጅ መድኃኒት መባል ይገባዋል አሉ።
በእግዚአብሔር ስም የሚመጣ እግዚአብሔር ነኝ ብሎ የሚመጣ እግዚአብሔር መስክሮለት የሚመጣ መርገመ ነፍስ መርገመ ነፍስ መርገመ ነፍስ መርገመ ስጋ የሌለበት በረከተ ስጋን በረከተ ነፍስን የሚያድል ሆሳዕና በአርያም በሰማይ ያለ መድኃኒት ነው እያሉ አመሰገኑት። ከዚህ የምስጋና ድምጽ የተነሳ ይህ ማን ነው? እንዲህ አለ የምስጋና ጎርፍ የሚጎርፍለት ማን ነው? ብላ ከተማይቱ ተናወጠች። ኢየሩሳሌም ታውካ ኢየሩሳሌም ታውከት ብሎ እንደተናገረ ነብዩ እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉስ ይግባ። ይህ የክብር ንጉስ ማን ነው? እግዚአብሔር ነው። ብርቱና ኃያል እግዚአብሔር ነው። በሰልፍ ኃያል እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉስ ይግባ። ይህ የክብር ንጉስ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉስ እሱ አይደለምን? ብሎ ነቢዩ ዳዊት በመዝሙር 23 ከቁጥር 7 እስከ ቁጥር 10 ድረስ እንደተናገረው ማለት ነው። ከዚያም በኋላ ጌታችን ወደ ቤተ መቅደስ ገባና በቤተ መቅደስ የሚሸጡትንና የሚገዙትን ሁሉ በጅራፍ እየገረፈ አስወጣቸው። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ነው፣ የጸሎት ቤትም ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ ቤተ መቅደሱን አነጻ። ለአምልኮ ብቻም ለየው። በመቅደስም እውሮችና አንካሶቹን ወደ እርሱ ቀረቡና ፈወሳቸው። ነገር ግን የካህናት አለቆችና ጸሐፎች ያደረገውን ድንቅ ተአምር አይተው በመቅደሱም ውስጥ ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው ዝም እንዲያሰኝላቸው ስለፈለጉ የሚሉትን አትሰማምን? አሉት። አምላካችንን እሰማለሁ እንጂ ከሕፃናትና ከሚጠቡ ከአፋቸው ምስጋናን አዘጋጀህ የሚለውን ቃል ከቶ አላነበባችሁምን? አላቸው። ማአፈ ደቂቆ ሕፃናት አስተዳሎ ከስብሐተ በእንተ ጸላኢ ጸላኢ ዲያብሎስን ደስ አይበለው ብለህ ዲያብሎስን ለማሳፈር ስትል ከሕፃናት አንደበት ምስጋናን አዘጋጀህ ብሎ በዳዊት ላይ አድሮ እሱ ራሱ ያናገረው ቃል ስላለ ያንን በመናገር ያንን ለነሱ በልፍ በመስጠት አላነበባችሁምን? ብሎ መለሰላቸው። የቢታንያ ድንጋዎች እናንተ ባታመሰግኑኝ የቢታንያ ድንጋዎች ያመሰግኑኛል ብሎ የእነሱን አንደበት ለድንጋዮቹ ሰጥቶ ድንጋዮቹ አመሰግኑት፣ ድንጋዮቹም እንዲያመሰግኑት አደረገ። የእጁ ስራዎች ሁሉ እሱን ያመሰግኑታል ተብሎ ተጽፏልና። ከዚያም ትቷቸው ከከተማ ወደ ቢታንያ ወጣ። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 17 ተጽፎ እናገኘዋለን። ቅዱስ ጳውሎስም ዝሙትና አምልኮ ጣዖት ነግሶባት በነበረችው በቆሮንቶስ ከተማ ለሚኖሩ ሰዎች በላከው መልእክቱ ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ብሎ ይገስጻቸው ነበር። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ሐዋርያው እንደዚህ ብሎ ያስተማረው ህንጻ ሰውነታቸውን የኃጢአት መሸጫና መለወጫ ስላደረጉትና ያደርጉት ስለነበረ ብቻ ነው። ለእግዚአብሔር እነሱም የጌታ ቤተ መቅደስ ስለሆኑ ወደ ንስሐ እንዲመለሱ እያስተማራቸው ነበረ። በልባችን ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነትና ይህንን የመሳሰሉት ነገሮች ከነገሱብን ቅዱሱን የእግዚአብሔርን ቤተ መቅደስ እያሳዘንን ወይም ደግሞ የእግዚአብሔርን መንፈስ እያሳዘንን ነውና ወደ መምህረ ንስሐችን ቀርበን ከማእሰረ ኃጢአት ተፈተን ልባችንን ልናነጻ ይገባናል። ከክፉ መሸሽ መልካምን ማድረግ ይገባናል። በምትኩ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነትና ራስን መግዛት ገንዘብን አድርገን መቅደስ የሆነ ሰውነታችንን ለእግዚአብሔር ልንለይ ያስፈልጋል። ገላትያ ምዕራፍ 5 ከቁጥር 19 እስከ 23 ድረስ ብናነብ ይህን ቃል እናገኘዋለን። ከማእሰረ ኃጢአታችን በንስሐ ተፈተን መልካም ሥራ ሰርተን ቅዱስ ሥጋውን እንበላ ክቡር ደሙንም ስንጠጣ የእግዚአብሔር ማደሪያዎች እንሆናለንና የእግዚአብሔርም ሥራ በቅዱሳኑ እንደተገለጠ በእኛም ይገለጣል። ሥጋዬን የሚበላ ደሜንም የሚጠጣ